ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በጣም ቆንጆ ለመስራትም ቀላል የሆነ በሮዝመሪ ወይም በስጋ መጥበሻ ቅጠል ምርጥ ዳቦ ጋግሬ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ዳቦ ለመጋገር የተጠቀምኳቸው 4 ኩባያ የዳቦ ዱቄት፣ 2 ኩባያ ለብ ያለ ውሃ፣ 1 የሾርባ ማንኪያ እርሾ፣ 1 የሻይ ማንኪያ ጨው፣ ዘይትና ሮዝመሪ ወይም የመጥበሻ ቅጠል ናቸው። ዱቄቱ ላይ 1 የሾርባ ማንኪያ እርሾ፣ ለብ ያለውን 1 ኩባያ ውሃና 1 የሾርባ ማንኪያ የሚሆን ዘይት አድርጌ በሹካ ቀጠን አድርጌ አቦካዋለሁ። ሊጡን ተጨማሪ 1 ኩባያ ውሃ አድርጌ ቀጠን አድርጌ በዚህ መልኩ አብክቻ አዘጋጅቻለሁ። ከላይ ትንሽ የወይራ ዘይት አድርጌና በሹካው አዋህጄ እማበስልበት ቃል ያደርጋለሁ። ሊጡን ወደማበስልበት ቃል ከማድረጌ በፊት ግን እማበስልበት ቃል 2 የሾርባ ማንኪያ የሚሆን የወይራ ዘይት አደርጋለሁ። አብኩቻ ዘጋጀው ትሊጥ ማበስልበት ቃል ያድርጌ በእጅ ወጋ ወጋ ያደረኩ ሊጡን ለጠጥ ያደረኩ ሙሉ ለሙሉ ቃው ላይ አድርጌ ኩፍስኪል ሸፍኛ አስቀምጣለሁ። ሊጡ ከሁለት ሰዓት በኋላ ይሄን ይመስላል። ቃው ሙሉ ተድርጎ ኩፍ ብሏል። በጣቴ ወጋ ወጋ ያደረኩና ወደ ውስጥ እየመለስኩ አስተካክለዋለሁ። ከላይ ሮዝመሪ ወይም የስጋ መጥበሻ ቅጠል አደርግበታለሁ። የስጋ መጥበሻ ቅጠሉን በደንብ አጠብዋለሁ። ከላይ 1 የሻይ ማንኪያ የሚሆን ጨው ነሰንስበታለሁ። እስካሁን ምንም አይነት ጨው አላደረኩም። ከላይ ትንሽ ኦሊቭ ኦይል አድርጌ በሞቀ ኦቭን 425 ፋራናይት አድርጌ ለ30 ደቂቃ በስለዋለሁ። ዳቦ ቆንጆ ሆኖ በስሏል። ትንሽ አቀዝቅዤ ቆርሰዋለሁ። ከዚህ በላይ ትንሽ ደረቅ እንዲል ከፈለጋችሁ ተጨማሪ ደቂቃዎችን ሰጣችሁ አብስሉት። በጣም ቆንጆ ዳቦ ነው ያጋገርኩት። ውስጡ ለስልስ ብሎ ከላይ ድርቅ ያለ ነው የሆነው። ሰርታችሁ እንድትሞክሩት እየጋበዝኩ ዛሬን በዚያ በቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።